سلام سلام ለኢትዮጵያን በሙሉ መልካም ዜና ይዤላችሁ መጥቻለሁ። በቪው ኢትዮጵያ ውስጥ ብር የሚከፍል አዲስ አፕሊኬሽን ተለቋል ማለት ነውና ይሄን አፕሊኬሽን ይዤላችሁ መጥቻለሁ። ተከታተሉኝ። አፕሊኬሽኑ እንዴት ነው የሚከፍለው ካላችሁ አፕሊኬሽኑን ካወረዳችሁ በኋላ አካውንት ከፍታችሁ ቀጥታ ላይቭ ነው የምትገቡ ማለት ነው። ላይቭ ለመግባት ምንም ፎሎ ያስፈልግም። ቀጥታ ላይቭ እየገባችሁ ጌን ፎሎወራችሁ 50 እንደደረሰ ፎሎወራችሁ 50 እንደደረሰ ሊክ እንደ ዩቲዩብ ቻናላችሁ ሞኔታይዝ ታረጋላችሁ ማለት ነው። ቻናላችሁ ሞኔታይዝ ታረጉና ከዛ በኋላ ደግሞ ሚኒመም ካራክተሮች አሉ። በ12 ቀን ውስጥ 25 ሰዓት ላይቭ ለመቀመጥ ነው። ከዛ በኋላ ሞኔታይዜሽን ትመሰገባላችሁ። እንመሰገባለን። ተመስግበን አክሰፕት ከተደረገ በኋላ ላይቭ እየገባን ቪዲዮአችን ላይቭ እናረጋው ቪዲዮ ማለት ነው። ሰው ባየ ቁጥር ከፍያ ይከፍላል ማለት ነው። በሰው ባየልን ቁጥር ከፍያ ይከፍላል። ለምሳሌ 20 ፎሎ ያገኘ ሰው በወሩስ 20 ቪው ያገኘ ሰው ስንት ይከፍላል? $200 ይከፍላል ማለት ነው። 50 ቪው ያገኘ ሰው $500 ይከፍላል ማለት ነው። አፕሊኬሽኑ ምንድነው? መረጃው የት ነው እናም ካላችሁ እዚች ከላይ ቴሌግራም ግሩፕ አስቀምጨላችኋለሁ። ቴሌግራም ግሩፑን ተቀላቀሉና ሙሉ መረጃውን ታገኛላችሁ። ዳይ ወደ ስራ ጊን ኢትዮጵያን ባንዲ ፎሎወራችን 50 ዛሬ ራሱ ማስገባት እንችላለን። እኔ የነስም ቻናሌ መንገ ፍቅር ነው የሚለው የኔ ፎሎ አርጉ። እኔ ፎሎ መልስላችኋለሁ። ላይቭ ስትገቡ እያንዳንዳችን እየገባ ማየት አለብን። ባንዲ ብር መስራት እንችላለን። እንተባበር። እድገት በህብረት ነው፣ ልማት ግን ከልፋት ነው በሚለው ስማማለሁ። አመሰግናለሁ። ይህን ቪዲዮ ለኢትዮጵያውያን ተደረ እንዲደርሳቸው ላይክ፣ ሼር፣ ኮሜንት አርጉ። ይሄን አካውንት ደግሞ ፎሎ ማድረጋችሁ እንዳትረሱ።